ላሂ ወበረካቱ። እንደተለመደው ከዚህ በፊትም ሲያደርጉት እንደነበረ የአላህ ጠላቶች የዲን አልእስላምና የአላህ ቃል የቁርአን ጠላቶች የዛሬ 3 ዓመት በመውጣት እንዳደረጉ ትላንትና በጎንደር ላይ ደግሞ መክናቱም ሁለቱን እንነጋገር። አንደኛ ሙስሊሞች ሙስሊም ጎንደርም ይሁን ጎጀም ወላይታም ይሁን ካምባታ ትግሬም ይሁን ኦሮሞ ሙስሊም አንድ ነው። ሁለት ሙስሊም የለም። እስልምና አንድነትን ያልፈለገ ሰው ሄዶ የፈለገውን መከላከል ይችላል። ሙስሊም አንድ ነው። በጎንደር ላይ ሲገደል እዚህ ያመናል። ምክንያቱም ደማችን ወንድማችን ስለሆነ በአላህ ቃል በላኢላህ ኢላላህ መሐመዱ ረሱሉላህ ስለተሳሰረ እንደዚህ አይነት ቃል የለም። እንኳን በጎንደር ውስጥ ያለ ሙስሊም ይቅርና በፍልስጤም ላይ ውስጥ ያለው ሙስሊም ወንድሜ ነው እያለቀሰን ነው። እንኳን ጎንደርና ጎጀም ውስጥ ያለ መስጊድ ይቅርና መስጂድ አልአቅሳ እንኳን ስነካ እያመመን ነው። ምክንያቱም ሙስሊም ስለሆነ ማለት ነው። ስለዚህ ሁለት እስላም የለም፣ አንድ እስላም ነው በዚህ ምድር ላይ ያለ። እስልምና ጠባብ አይደለም። እስልምና ዓለም ነው። ማስረጃ ላቅርብላችሁ። በዓለም ላይ ያለ የሰው ልጅ በሙሉ ሲወለድ ሙስሊም ነው። ከዛ በኋላ ነው የፈለገውን ነገር መርጦ የሚከተለው። ስለዚህ ለዛ ነው ሙስሊም የትም ቦታ ስነካ የሚያምን የሚያገበግበን። ከዛ ውጭ ግን የተቃጠለው የአላህ ቁርአን ነው፣ የአማራ አይደለም፣ የጎንደሬ አይደለም። የተቃጠለ መስጊድ የአላህ ቤት የተከበረ ቤት ነው። ነቢያችን ሰለላሁ አለይሂ ወሰለም ለዚህ ዲን ብለው ነው ድንጋይ በሆዳቸው ላይ አስረው በባዶ አንጀታቸው ለእስልምና የታገሉት። ዛሬ የማንም ንፍጣም ወጥቶ እኛ አንድ ነን፣ እኛ ሁለት ነን፣ እኛ አንከፋፈልም። ማንም ተከፋፈል ያልክ ሰው የለም። ማንም ሰው እስላምና ክርስቲያን አንድ ነው የምትል ሰው ሁለት ነው፣ አንድ አይደለም። እስላምና ክርስቲያን የተለያየ ሃይማኖት ነው፣ ግን ተከባብሮ በፍቅር ነው አብሮ የምኖሩት። ካልሆነ ደግሞ ሁሉም የራሱን ሃይማኖትና ማንነት ያስከብራል። ስለዚህ እስፔሻሊ አማራ ክልል ያላችሁ ሙስሊሞች እኛ አድነን እኛ እንከፋፈል፣ ማንም ሰው ተከፋፈል ተጣላ ያለ ሰው የለም። ግን ባሪያውን አትኖር፣ ዲንን አስከብር፣ የአላህ ቤት አስከብር፣ የአላህ መስጊድ አስከብር። ሁሌም ለምንድን ነው እዛ አካባቢ የአላህ ቤት የምቃጠለው? ስለዚህ በዲናችን በአንድነት እንቁም ኢንሻአላህ ዲናችን። አሰላሙ አለይኩም። የጎንደር ሙስሊሞች ደም ደማችን ነው። የጎንደር ሙስሊሞች ብቻችሁ አይደላችሁ። የጎንደር ሙስሊሞች ብቻችሁ አይደላችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሙስሊም አላህ በቂያችን ነው። አላህ በቂያችን ነው። አላህ በቂያችን ነው። አላህ በቂያችን ነው። አላህ ረዳታችን ነው። አላህ ረዳታችን ነው። ሐስቡናላህ ሐስቡናላህ ወኒዕመል ወኪል ሐስቡናላህ ወኒዕመል ወኪል ሐስቡናላህ ወኒዕመል ወኪል። አላሁ አክበር አላሁ አክበር። መንግስት መንግስት ወጀ